የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በቅድሚያ ስለጊዜዎት ጊዜዎት አመሰግናለሁኝ የኢትዮጵያ ኢኮኖሚ ወቅታዊ ሁኔታን የተመለከቱ ጉዳዮችን ማብራሪያ እንዲሰጡን እድል ስለሰጡንም ከልብ ነው የምናመሰግነው እንግዲህ ከዚሁ ጥያቄን እጀምራለሁኝ የኢትዮጵያ ኢኮኖሚ አሁን ያለበት ወቅታዊ ሁኔታ ምን ይመስላል የሚለውን ቢያብራሩልን አመሰግናለሁ 2015 በጀት አመት የሶስት ወራት የመጀመሪያ ሩብ አመት ሪፖርት ኢኮኖሚን በተመለከተ ማብራሪያ ሰጠናል የዛሬው ምገልጸው ያው ስድስተኛ ወር ላይ ስለሆን የ2015 በጀት አመት የግማሽ አመት ውስጥ ስለሆነ ያለ ነው አጠቃላይ ኢኮኖሚው በምን ሁኔታ ነው ያለው ወዴት እየሄደ ነው ምን ተግዳሮቶች አሉበት የርንበት ባለው አቅጣጫ ምን ምን ውጤቶች እየተገኙ ነው እንደዚሁም ደግሞ በቀጣይ ትኩረት የሚሰጥባቸው ጉዳዮች ምንድን ናቸው በሚሉት ላይ አጠራጠር ያለ ሀሳብ ነው ምሰጠው የመጀመሪያው ነገር ያው ሁላችንም እንደምናውቀው ደጋግመንም እንደምናነሳው በሀገር ውስጥና በውጭ ያለው ሁኔታ ለኢትዮጵያ ብቻ ሳይሆን ለብዙ ሀገራት በኢኮኖሚያቸው ላይ ከፍተኛ ጫና ነው ያለው ይሄ ሁኔታ በእኛ ሀገርም እንደ ማንኛውም አገር በተለይ የዩክሬን ራሽያ ጦርነት የፈጠረው የከነዳ ጀምሮ ያለው የዋጋ መናር እና ሌሎችም ተደማምረው ከፍተኛ ጫና በየሀገራቱ አሳድረዋል በእኛም እንደዛ ነው ያም ሆኖ ግን የእኛ ኢኮኖሚ ይሄንኑ የሀገር ውስጥ ሁኔታ ከጸታ ጋር ያለው ነው የውጭውንም ተቋቁሞ እያለፈ ያለ ኢኮኖሚ ነው ይሄን ጫና የመቋቋም አቅም እንዴት አገኘ እንዴት ፈጠረ በዚህ አስቸጋሪ ወቅት የከፋ ችግር ወይም ጉዳት ሳይፈጠር ወይም ሳይኖር ኢኮኖሚ በዚህ ሁኔታ መቀጠል እንዴት ቻለ የሚለውን ማንሳት ጠቃሚ ይሆናል ከዚህ አንጻር ከአለፉት አራት አመት ወዲህ የተሰሩ በርካታ የሪፎርም ስራዎች አሉ የኢኮኖሚ ሪፎርም ስራዎች በተለይ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራሙ ለዚህ ከፍተኛ አስተዋጽኦ አድርጓል አሁን ኢኮኖሚው በጫናም ውስጥ ሆኖ የተሻለ ደረጃ ላይ ሆኖ እንድናልፍ ኢኮኖሚው ሪዚለንት ሆኖ እንዲሆን ትልቅ አስተዋጽኦ ያበረከተው የተከተል ነው የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ነው በዛ ፕሮግራም ላይ እንደ የመጀመሪያው አላማ የነበረው በማክሮ ኢኮኖሚ ውስጥ ያሉትን መዛባቶች ማስተካከል እንደዚሁም ደግሞ ሴክተር ተኮር የሆኑ በግብርና በኢንዱስትሪ በማዕድን በቱሪዝም ዘርፎች ላይ ከፍተኛ ርብር ማድረግ ያስፈልጋል በሚል በዚህ ረገድ ብዙ ርቀት ተሄዷል በተለይ ደግሞ በግብርና ረገድ ያው አሁን በተለያየ መልክ እንደሚገለጸው ስንዴንም ጭምር ወደ ውጭ ኤክስፖርት ለማድረግ ዝግጅት እየተደረገ ነው ስለዚህ ከዚህ አንጻር ኢኮኖሚው አሁን ባለበት ደረጃ እንዲሆን ካደረጉት ነገሮች አንዱ በኢኮኖሚ ማሻሻያ ፕሮግራሙ ላይ በእነዚህ በሴክቶራል በሆኑ መስሪያ ቤቶች ወይም ተቋማት የሰራ ነው ስራ ትልቅ አስተዋጽኦ አበርክቷል የሚል እምነት ነው ያለኝ ሁለተኛ በኢኮኖሚ ሪፎርሙ ላይ የተለያዩ ማሻሻያዎችን አድርገናል የተለያዩ አዋጆችን ወጥተዋል የፖሊሲ አቅጣጫዎች ተሰጥተዋል በዚህ ረገድ ፕራይቬታይዜሽን ወይም ደግሞ የቴሌኮም ዘርፉን ለውጭ ዘርፉ ክፍት ማድረግ በሚለው አንደኛው ይሄ ከኢኮኖሚ ሪፎርም አሻሻው አንዱ ነው በአሁኑ ጊዜ ከኢትዮ ቴሌኮም በተጨማሪ ሌላ የውጭ ኩባንያ ወደ ስራ ገብቷል አንዱ ይሄ የኢኮኖሚ ማሻሻያ ፕሮግራሙ ሌላው አካል ነው ሶስተኛው የፋይናንስ ተቋማት ላይ የተደረጉ ማሻሻያዎች አሉ እነዚህ አሁን ያሉት ባንኮች ኢንሹራንሶች እና ሌሎች ጤናማ ሆነው ትርፋማ ሆነው እንደዚሁም ደግሞ በዚህ ቁመናቸው ላይ ሆነው የኢትዮጵያን የግል ሴክተሩ በብድር እየደገፉት ነው ያሉት በብድር ብቻ ሳይሆን በውጭ ምንዛሬም ረገድ የሚፈለገውን ያህል ባይገኝ ያለውን የውጭ ምንዛሬም በመደገፍ ረገድ ባንኮች ከፍተኛ ሚና ተጫውተዋል እነዚህም ከአራት አመት ወዲህ በሰራናቸው ናቸው ሪፎርም አሻሻያ ውስጥ ባንኮች ላይ ከፍተኛ ትኩረት ተደርጓል በተለይም ደግሞ የልማት ባንክ እና ኢትዮጵያ ንግድ ባንክ የተሰራው የማሻሻያ ስራ በጣም ከፍተኛ ነው ሌላው ከዚህ ከባንኮች አኳያ ሰፋ ያለ የፋይናንስ ተደራሽነት እንዲኖር የነጻ ወለድ ባንክ በባንክ ደረጃ እንዲኖር ከዛ በፊቱ ነበረ በመደበኛ ባንኮች በመስኮት አገልግሎት በሚባለው ነገር ግን በባንክ ደረጃ የነጻ ወለድ አገልግሎት በባንክ ደረጃ ተግባራዊ እንዲሆንና በመላገሪቱ በሃይማኖት ምክንያት ና በተለያዩ ለፋይናንስ ተደራሽ ያልሆኑ የህብረተሰብ ክፍሎች ተደራሽ እንዲሆኑ በማድረግ በኩል የራሱን እገዛ አድርጓል ለምሳሌ እስካሁን ባለው እንኳን መረጃ እስከ አስራ ሶስት ሚሊዮን ህዝብ በእነዚህ የነፃ ወለድ የባንክ አገልግሎት ላይ ተጠቃሚ እየሆነ ነው ያለው የውጭ ሀገር የሚኖሩ ኢትዮጵያውያን ትውልደ ኢትዮጵያውያን በባንክ ሴክተር ውስጥ ኢንቨስት እንዲያደረጉ እንዲሳተፉ አንዱ የሪፎርማ ስራችን አካል ነበረ በቅርብ ጊዜ ደግሞ ያሁላችንም እንደምናውቀው የውጭ ባንኮችም ጭምር እንዲገቡ የተደረገበት ሁኔታ አለ በሌላ መልክ የመንግስት የልማት ድርጅቶች ከፍተኛ ችግር የነበረባቸው ናቸው ከለውጡ በፊት አሁን በተደረገው ከፍተኛ ጥረት ትርፋማ ሆኗል ብዙዎቹ ከፍተኛ ትርፍ እየተገኘ ነው በመንግስት የልማት ድርጅቶች እነዚህን የሚመሩ ተቋማት እንደ መንግስት ኢትዮጵያን ኢንቨስትመንት ሆልዲንግ የሚባል ካምፓኒ እንዲቋቋም ተደርጓል የሌላ ኢኮኖሚ ማሻሻያ ሪፎርም አካል የሆነው የካፒታል ገበያ እንዲቋቋም ማድረግ ይህም የባለስልጣኑ ተቋቁሟል ቀጣይ የሚቀረው የኤክስቼንጁ ማርኬት ስራ ነው እሱን በሚቀጥሉት አንድ አመት ውስጥ ለማስጀመር ከፍተኛ ርብርብ እየተደረገ ነው ያለው ታክስ ረገድ ከፍተኛ ማሻሻ ተደርጓል በየአመቱ ከፍተኛ የሆነ የገቢ ወይም ታክስ የመሰብሰብ እንቅስቃሴ እየተደረገ ነው ያለው እና እነዚህ ተደማምረው በኢኮኖሚ ሪፎርም ውስጥ የተሰሩ ስራዎች አሁን ላለው ኢኮኖሚ እንደዚህ በጫናም መሆኖ እንዲያልፍ እንዲጠነክር ከፍተኛ አስተዋጽኦ አርገ ይህንን ብዬ በብዙ መልኩ ለውጦች መጠዋል ቀደም ብዬ ባልኳቸው የሪፎርም ስራዎች ለምሳሌ ከግብርና አኳያ ብዙ ለውጦች እየመጡ ነው ያሉት ከማዕድን አኳያ እንደዚሁ በማዕድን ዘርፍ የኤክስፖርት ግኝቶችን ለማሳደግ በተለይ ከወርቅ አንጻር አንዳንድ የተሰሩ ስራዎች አሉ አሁን ላይ ትንሽ ከወርቅ አንጻር ያጋጠመኝ ችግር አለ በቱሪዝም ረገድ አሁን ያለው የኮቪድ ሁኔታ ያው እየተቃለለ ስለሆነ በኛ ሀገር ብዙ ጫና የለም አሁን በአለም ደረጃ ከቻይና በስተቀር ስለዚህ ይሄ ሁኔታ የኮቪድ መቀነስ ይሄ በትራንስፖርት ዘርፍ ያለውን በሆቴሎች እና በመሳሰለው ያለውን ጫና ቀንሶታል ይሄ ለዚህ ለኢኮኖሚ እድገቱ ትንሽ መሻሻል ማሳየት ለማሳየት እድል ይፈጥራል ሌሎቹ ከውጭ ምንዛሪ አኳያ ለምሳሌ በዚህ አምስት ወር ውስጥ ወደ አንድ ነጥብ አምስት ቢሊዮን ዶላር ተገኝቷል የውጭ ምንዛሬ በኤክስፖርት በዚህ ረገድ ካለፈው አመት አኳያ ስናየው ተመሳሳይ ወቅት ኦልሞስት ተቀራራቢ ነው ትንሽ የመቀነስ ነገር ይታያል አጠቃላይ ኤክስፖርቱ ማለት ነው በዝርዝር ስናየው የቡና ኤክስፖርት እና የአበባ ኤክስፖርት እድገት አሳይቷል። እድገት ያላሳዩት የወርቅ የቅባት እህሎች እና ጫት እነዚህ ቅናሻሽ ሳይተዋል ካለፉት አመታት ሌሎች በሀዋላ እና በሌሎች መንገድ የሚገኘው ዶላር እየጨመረ ያለው ከዚህ ከውጭ መነዛሬ ግኝት አኳየ አሁን ያለው ነባራዊ ሁኔታ የዓለምም ሁኔታ እየተሻሻለ ሲሄድ የተሻለ የውጭ ምንዛሪ ግኝት በመጪዎቹ ወራቶች እና አመታት ይኖራል የሚል ግምት ነው ያለን አሁን ያለው የሰላሙ ሁኔታ በደንብ መልክ እየያዘ ካሄደ ሌሎቹ በእኛ በፋይናንስ ሴክተር ውስጥ በከፍተኛ መጠን የኢኮኖሚውን ለማነቃቃት ባንኮች የሚሰጡት ብድር በከፍተኛ መጠን ጨምሯል ዞሮ ዞሮ ኢኮኖሚ ብድር ስለሚፈልግ ይሄ አንዱ እንዲህ አይነት የኢኮኖሚ ጫና ባለበት ሁኔታ ኢኮኖሚውን አቁሞ ለመሄድ የሚያስችል ነባሪ ሁኔታ ነው ማለት ነው እና እነዚህና ሌሎቹ ተደማምረው የዚህ የዘንድሮ የ2015 እድገት ኢኮኖሚ እድገት ያው ዞሮ ዞሮ ኢኮኖሚ ያለበት ሁኔታ የሚለካው ጥቅል መለኪያው ኢኮኖሚ እድገት ነው የታቀደው 7 ት አምስት በመቶ ኢኮኖሚ እድገት ነው በ2015 ከሞላ ጎደል ወደዛ ሊቀራረብ የሚችል እድገት ይመዘገባል ብለን ነው የምናስበው ካለፈው አመት በተሻለ ያለፈው አመት 64 በመቶ እድገት ነው ካለፈው አመት በተሻለ ነባራዊ ሁኔታ በዚህ አመት አለ ስለዚህ እድገቱ የሚያሳየው እንግዲህ ቅድም እንዳልኩት ከፍተኛ ጫና አለ እያልኩ እንደገና ደግሞ ይህን ተቋቁሞ እድገት ለማሳየት የሚበቃ ኢኮኖሚ ነው እያልኩ ያለሁት እና ቀደም ብዬ እንዳልኩት እነዚህ ሁኔታዎች በኢኮኖሚ ሪፎርም የሰራናቸው ስራዎች ለዚህ ለሚመጣው ኢኮኖሚ እድገት አስተዋጽኦ አበርክተዋል ሁለተኛ ላነሳ ንፈልገው ይሄ እንዳለ ሆኖ ችግሮች ሳልነበሩ ሞይ ነው በመልካም ሁኔታ ተግባራዊ ያደረግ አንዳንዶቹ ላይ ደግሞ ባሰብነው ነው ልክ ያልሄድንባቸዋሉ አንዱ የመጀመሪያው የዋጋ ግሽበት ነው የዋጋ ግሽበት የመቀነስ አዝማሚያ ታይቶ ነበር የመጀመሪያው ሩብ አመት ከሀምሌ እስከ መስከረም ባለው አሁን ያለፉት ሁለት ወራት ትንሽ የመጨመር ከጥቅምት ወደ ህዳር የመጨመር ሁኔታ ታይቷል ስለዚህ የመዋጀቅ ነገር ነገር ነው የሚታየው ያም ሆኖ ግን በዋጋ ግሽበት ረገድ አሁንም ብዙ ስራ የሚጠይቀና ያላሳካ ነው ስራ ሆኖ ነው የሚታየው በኋላ ላይ ምን ብናደርግ ነው ይህን መቀነስ ምንችለው የሚለውን አነሰዋለ ሁለተኛ የውጭ ምንዛሬው በተመለከተ በተደጋጋሚ እንደምናነሳው በፍላጎት ና በአቅርቦት መካከል እጥረት አለ ይሄ ማለት ያው ግልጽ ለማድረግ የውጭ ምንዛሬ ፍላጎቱ ኢኮኖሚ የሚፈልገው በጣም ከፍተኛ ነው ያው የሚያድግ ኢኮኖሚ ቀደም በገለጽኩት መልክ ሰባት በመቶ የሚያድግ ኢኮኖሚ የሚፈልገው የውጭ ምንዛሬ በጣም ትልቅ ነው የሚፈልገው የብድር መጠን በጣም ከፍተኛ ነው ከዚህ አንፃር ከፍተኛ ፍላጎት አለ በሌላ መልክ ግን በተለያዩ ምክንያቶች የውጭ ምንዛሬ ግኝታችን ባለፉት አመታት እያደገ ነው የመጣው በተለይ ከኤክስፖርት የምናገኘው ስለዚህ ከውጭ ምንዛሬ የሚሄድበት እድገትና የፍላጎት እድገት በጣም ይለያያል የፍላጎት እድገት በጣም ከፍተኛ ነው ሁለቱም በእድገት ላይ ቢሆን ስለዚህ በዚህ ምክንያት ክፍተት አለ ማለት ነው የውጭ መንዛሬ ጥረት የሚፈጠረው በዛ ምክንያት ነው ያም ሆኖ ግን በየወሩ ብሔራዊ ባንክ ወይም ባንኮች የሚያገኙት የውጭ መንዛሪ አለ ከኤክስፖርት ያገኛሉ ከአዋላ ያገኛሉ በተለያየ መልክ ያገኛሉ ወደ ኢትዮጵያ ብሔራዊ ባንክም ከተመጣ እንደዛው ነው ከኤክስፖርት ከብድርና እርዳታ እንደዚሁም ደግሞ በተለያየ መልክ የሚመጣ የውጭ ምንዛሪ አለ ስለዚህ በየወሩ የተለያየ ክፍያ እንከፍላለን ለነዳጅ ለመድኃኒት ለመሳሰል ያን የምንከፍለው በየወሩ ያው ከሚመጣልን ነው በየወሩ ከምናገኘ የውጭ ምንዛሪ ነው አንዳንድ ጊዜ ወጪ ከፍ ብሎብን ካገኘ ነው ገቢ በላይ ወይም የውጭ ምንዛሬ ግኝት በላይ ካሄደ መጠባበቂያ ከሚባለው ምንጨምርበት ሁኔታ ይኖራል ብዙ ሰው ብዙ ጊዜ እነዚህ ሁለት ነገሮች ለይቶ መረዳት አንዳንድ ሰዎች ይቸገራሉ ሁሉንም ክፍያ ከመጠባበቂያ እንደሚከፈል ነው አይነት እና መጠባበቂያ እንዲሆነ እንዲሆነ ሲባል ብዙ ሰው ግራ ይጋባል ይህንን ለያይቶ ማወቅ ተገቢ ነው በየወሩ ያለ የውጭ ምንዛሬ ግኝት ስላለ በየወሩ ያሉ ክፍያዎችን በአብዛኛው በየወሩ ከሚገኘው ነው የሚከፈለው የውጭ ምንዛሬ የሆነ ችግር ሲያጋጥም ወይ የሆነ እንደዚህ ነው እንጂ መደበኛ ምንከፍለው የዶላር መጠን አደለም ወይ ምንጭ አደለም ስለዚህ በየወሩ የምናገኘው የውጭ ምንዛሬ ግኝት በየወሩ ለምናወጣው የውጭ ምንዛሬ ዋናው ትልቁ የክፍያ ምንጫችን እሱ ነው ስለዚህ በየወሩ ከኤክስፖርት እናገኛለን ከብድርና እርዳታ የሚገኝ ዶላር አለ ከሀዋል አለ እና ከሌሎች ምንጮች የሚገኝ የዶላር መጠን አለ ስለዚህ በዚህ መሰረት ነው ኢኮኖሚው እየተመራ ያለው ማለት ነው ስለዚህ በዚህ ምክንያት እስካሁን ባለን ሁኔታ በእኛ በኩል የውጭ ምንዛሬ ቀደም ብዬ እንዳልኩት በአቅርቦቱና በፍላጎት መካከል ልዩነት ቢኖርም አገሪቱ የምትፈልገውን የውጭ ምንዛሪ በተለይ ከመሰረታዊ ሊባሉ በሚችሉ ክፍያዎችን እየከፈል ነው ለምሳሌ የውጭ ዳ እንከፍላለን በየአመቱ የውጭ ዳ የምንከፍለው እየጨመረ ቢመጣ የውጭ ዳ እየከፈል ነው ያለ ነው አገሪቱ የምትፈልገው ነዳጅ መድኃኒት የመሳሰለ ነገር እየተከፈለ ነው ያለው ስለዚህ በዚህ ረገድ የሚያጋጥም ችግር አይኖሩ አሁን ባለው ነባሪያ ሁኔታ እንዲያውም የዚህ የሰላሙም የአለምም ሁኔታ እየተሻሻለን ስለመጣ በየወሩ የሚገኘው የውጭ ምንዛሬ ግኝት እየጨመረ ኤክስፖርቱም ላይ ከተረባረብ እየጨመረ ስለመሄድ ከዚህ በኋላ ያለው ሁኔታ እንዲያውም ለእኛ እየቀለለን እየተሻለ እንደሚሄድ ነው በእኛ በኩል ያለን ግምገማ ስለዚህ ያም ሆኖ ከውጭ ምንዛሬ አኳያ የፍላጎትን ያህል በኢኮኖሚ ውስጥ የለም ባለው መጠን ግን ኢኮኖሚውን ሊያንቀሳቀስ የሚችል ሁኔታ በበቂ መጠን ነው ለምሳሌ ኢንዱስትሪዎች ከማምረት አቅማቸው ቦታች ሊያመርቱ ይችላሉ ለምሳሌ መቶ ፐርሰንት ማምረት ያለበት ኢንዱስትሪ የውጭ ምንዛሪ ጥረት ኖርበት በ45 ፐርሰንት ሊያመርት ይችላል ይሄ ሁኔታዎች እየተሻሻሉ ሲሄዱ የማምረት አቅሙንም የሚሻሻልበት ሁኔታ ይኖራል ያለው አንዱ ከኢኮኖሚ ሪፎርሙ ከሰራ ናቸው ስራዎች አንጻር በውጭ ምንዛሬ ረገድም በነገራችን ላይ ኢኮኖሚ ሪፎርሙ ራሱ ትልቅ አስተዋጽኦ አድርጓል በተለይ ጦርነቱ ከመጀመሩ በፊት በነበሩት ሁለት አመታት ሪፎርሙን ለመደገፍ ከፍተኛ የኛ የልማት አጋሮችም ጭምር ድጋፍ አድርገውልናል እና የውጭ ምንዛሬ ፍሰቱም ከፍተኛ ነበር ላይ መጀመሯቸው ሁለት አመታት ጦርነቱ እስኪጀመር ድረስ ይህም የራሷን አስተዋጽኦ አድርጓል የዶላር ፍሰቱ የኢኮኖሚ ሪፎርሙን ለመደገፍ ከኤምኤፍ ጀምሮ የተለያዩ አካላት አለም ባንክ የሚደግፉን ስለነበረ ያም ሆኖ ግን ከዛ በኋላ ባለው ሁኔታ የፍላጎቱ ከፍ እያለ የሚገኘው ደግሞ ትንሽ አነስ እያለ ሲመጣ ያው በመሀል የሚፈጠረው ነገር ክፍተት እየፈጠረ መምጣቱ ካልሆነ በስተቀር ከሪፎርሙ አንጻር በደንብ አልሄድንባቸውም ካልምንላቸው ጉዳዮች ከደንብ እያያልኳቸው እንዳሉ ሆነው በየጊዜው ያው እንደሚታወቀው የገቢ ገቢ በየአመቱ ከፍተኛ እድገት ተመዝግቧል ነገር ግን የገቢ መሰብሰብ ያለብንን መጠን ከያለው ፖቴንሻል አኳየ እየሰበሰብን ነው ወይ የሚለው ከታየ እንደዛ አይደለም ሁለተኛ የአንድ ሀገር ገቢ በተሻለ ደረጃ ላይ ነው የሚባለው እና የሚለካበት ገቢንና የሀገር ውስጥ ምርት ጠቅላላ መት ይ ጂዲፒ የሚባለው ታክስ የሚባለው ሬሽ አለ የእኛ ሰባት በመቶ ነው እየቀነሰብን ነው የመጣ እና ጂዲፒ ከሚያመነጨው ወይም የሀገር ውስጥ ጠቅላላ ምርት በሚያድግበት መጠን ገቢው ማደግ አለበት ማን የሚሰበሰብ ገቢ እንደዛ አይደለም በበቂ መጠን አይደለም ይሰበሰ ይሰበሰ አለው በግን በበቂ መጠን አለው አይደለም ስለዚህ ከዚህ አኳያ የሌሎች አፍሪካ ሀገራት 14 15 በመቶ ነው ታክስ ቱ ጂዲፒ ሬሽዮቸው የኛ ነው ስለዚህ ያቅማች ያለውን ፖቴንሻል ያህል እንደዚሁም ደግሞ ቀደም ብዬ እንዳልኩት የታክስ ጂዲፒ ሬሽዮን ከፍ ማድረግ ይኖርብናል በዛ ደረጃ እየቀነሰ የመጣ ሁኔታ ይታያል ይሄ ማለት ዞሮ ዞሮ ገቢ መሰብሰብ ማለት የመንግስት የውጭ ግዴታዎችን በሎካል ከረንስ ወይም በብር የሚሸፈኑ የውጭ ግዴታዎችን ለመሸፈን አይነተኛው መንገድ እሱ ነው ስለዚህ ከሪፎርሙ አንጻር በታክስ ማሻሻያ ረገድ ብዙ የሰራ ናቸው ነገሮች ቢኖሩም ቀደም ብያ ላይ ለውጦችን ማየት ወደፊት ያስፈልጋል አሁን ኢኮኖሚው ያለበት ሁኔታ አለ ችግሮችን ተቋቁሞ ውስጣዊ ና ውጫዊ ችግሮችን ተቋቁሞ እድገቱን ማስቀጠል ችሏል ባለፈውም አመት 64 በመቶ እድገት ተመዝግቧል ና አሁን ካለው ኢኮኖሚ የበለጠ ኢኮኖሚውን እንዲያድግ ለማድረግ ምንድን ናቸው ትኩረት ተሰጥቶባቸው የሚሰሩ ጉዳዮች ያው ቀደም ብዬ እንዳልኩት ዋናው መሰረቱ የኢኮኖሚ የአገር በቀል ኢኮኖሚ ማሻሻያ ፕሮግራሙ ተግባራዊ እያደረግን የነበረውን እሱ ላይ ያሉት መሰረታዊ ጉዳዮች እዛ ላይ አሉ ኢኮኖሚውን ለማስቀጠል የሚያስችሉ ስለዚህ የምናተኩርባቸው ዘርፎች እና ጉዳዮች ተለይተዋል እዛ ላይ አሁን በአዲስ ከዚህ ከተፈጠረው ኮንፍሊክት የጦርነት ጋር በተያዘ የሚጨመሩ የተወሰኑ በመልሶ ግንባታ ረገድ ሪካቨሪ ሪሃብሊቴሽን የምንላቸው አዳዲስ ጉዳዮች ይጨመሩ ካልሆነ በስተጋር መሰረታዊ የሚባሉ ሀሳቦች በሙሉ እዛ ላይ ተካተዋል የመጀመሪያው የሀገር በቀል ኢኮኖሚ ሻ ፕሮግራም ላይ ስለዚህ እዛ ላይ ምንድን ነው የሚለው ግብርና ላይ እንረባረብ ነው የሚለው ስለዚህ ግብርና ላይ መረባረብ ነው ግብርና ላይ የምንረባረበው አንደኛ የምግብ ዋስትናን ለማረጋገጥ ሊሆን ይችላል ሁለተኛ የዋጋ ግሽበት ለመቀነስ አይነተኛው መንገድ ደግመን ደጋግመን እንደምናነሳው ሁሉም እንደሚያውቀው በማምረት ረገድ ምርትና ምርታማነትን በመጨመር ነው እና አንዱ በግብርና ረገድ ዋጋ ግሽበትን ለመቀነስ ካስፈለገ ግብርና ላይ መረባረብ ያስፈልጋል ሶስተኛው የወጪ ንግድ ኢትዮጵያ ውስጥ ባለው የወጪ ንግድ ስትራክቸር ላይ ትልቁ የወጪ ንግድ የግብርና ነው ከምናገኘው የውጭ ምንዛሬ በወጪ ንግድ ትልቁን ድርሻ የሚወስደው ግብርና ነው ከሰባ መቶ በላይ ስለዚህ የወጪ ንግዳችንን ለማሳደግ ና የውጭ ምንዛሬ ግኝታችንን ለማሳደግ ግብርና ላይ በጀመር ነው መልኩ መረባረብ ያስፈልጋል በከፍተኛ መጠን ይሄ አሁን ስንዴን ኤክስፖርት ለማድረግ የሚደረገውን ዝግጅት በዚህ አመት በሚቀጥሉት አመታትም እንደዛው ተጠናክሮ ከቀጠለ እና ከስንዴ ውጭ ደግሞ በሌሎች ሰብሎች በሌሎች ምርቶች ኤክስፖርት ማድረግ ከተጀመለ የግብርና እድገት በዛው መን የሀገሪቱን ኢኮኖሚ በመደገፍ ረቅር ትልቅ አስተዋጽኦ እያደረገ ሄዳል የሚል እምነት ነው ያለኝ በማዕድን ዘርፉ በአብዛኛው የወርቅ ጋር የተያያዘ ነው ሌሎችም የማዕድን ምርቶች አለ ኤክስፖርት ሊሆኑ የሚችሉ በማዕድን ረገድ ወርቅ ላይ ያጋጠሙት ችግሮች መፍታት ነው ዋናው ችግር መሬት ላይ ያለ ችግር አለ ከጸጥታም ጋር ችግር አለ በየካዊ ያለው ከላስከታች ያለ መዋቅር ከዚህ ከህግ ወጥ የወርቅ ንግድ ጋር የተያያዘውን ችግር መፍታት ያስፈልጋል እና በእነዚህ ላይ ወሳኝ እርምጃ ከተወሰዱ ና የወርቅ ምርት ከጨመረ የውጭ መነዛሪያችን በዛው መጠን ያድጋል ሌሎቹ በቱሪዝም ረገድ ቀደም ብዬ እንዳልኩት የአለም አቀፍ ሁኔታ ከፍተኛ መሻሻል ስላሳየ ለቱሪዝም መስህብ የሚሆኑ በርካታ ፕሮጀክቶች ተጠናቀዋል እነዚህ የውጭ ምንዛሪ መሳብ ማቅም አላቸው የትራንስፖርት ሴክተሩ ከኢትዮጵያ አየር መንገድ ጀምሮ በጥሩ ሁኔታ እየሄደ ያለው እዚህ አካባቢ ያለውን ከቀጣይ ስራ አንጻር ማስፋት ተገቢ ይሆናል ሌሎቹ ከማኑፋክቸሪንግ ከኢንዱስትሪ ሴክተር አኳያ ያሉትን ያላቸውን የማኔጅመንት ችግር የአንዳንድ የግብአት ችግሮች የመፍታቱ እንደተጠበቀ ሆኖ እነሱም ቢሆን የውጭ ምንዛሬ ጠያቂዎች ብቻ ሳይሆኑ አመንጮችም እየሆኑ ለኢኮኖሚ የራሳቸውን አስተዋጽኦ እያደረጉ መሄድ ይኖርባቸዋል ከዛ አንጻር በዛ በኩል የተጀማመሩ ስራዎች አሉ በኢንዱስትሪን ትልቅ ደረጃ ለማድረስ ሌሎቹ ከወደፊት መከተል አለብን ብለን ካሰብ ናቸው እዛ ሀገር በቀል ማሻሻያ ፕሮግራሙ ላይ ከተቀመጡት የባንኪንግ ሴክተሩ ላይ ትልቅ ስራ መስራት ያስፈልጋል በተለይ የብድር አቅርቦት በገጠርም በከተማም በስፋት የፋይናንስ ተደራሽነት እንዲኖር ማድረግ የሞባይል መኒ ተደራሽነቱን በሞባይል መኒ ቅርብ ማድረግ የፋይናንስ አገልግሎቶችን እጃችን ላይ በያዝ ነው ሞባይል ቅርብ እንዲሆን ማድረግ እና ሁሉም ሰው በአካባቢው በሰፈሩ ባንክ ቢኖርም ባይኖርም የባንክ ቅርንጫፍ ያለውን ቴክኖሎጂ መጠቀም ይችላል እና እዚህ የሞባይል መኒ በአሁኑ ጊዜ የቴሌብር ጥሩ ስራ እየሰራ ነው ያለው አሁን በቅርቡ ሳፋሪኮም የፈቃድ ጥያቄ ጠይቋል ብሔራዊ ባንክን ሞባይል መኒ ላይ እንዲሰራ እሱም እንደዚህ ወደ ስራ ከገባ ትልቅ ምርት ያመጣል ስለዚህ በፋይናንስ ተደራሽነት ላይ በብድር አቅርቦት ላይ ትልቅ ርብር ማድረግ ያስፈልጋል ቁጠባ ና ኢንቨስትመንት ላይ ማተኮር ያስፈልጋል ዞሮ ዞሮ ብድር አቅርቦትን ለማሻሻል መቆጠብ አለብን ካልተቆጠበ ብድር ከየትም ሊመጣ አይችልም ስለዚህ እነዚህ በአገር በቀል የኢኮኖሚ ማሻሻያ ላይ በግልጽ የተመላከቱ ናቸው ቀደም ብዬ እንዳልኩት የገቢ የመሰብሰብ አቅማችን በከፍተኛ መጠን ማሻሻል ይገባል ይህንን እያደረግን ደግሞ ቀደም ብዬ እንዳልኩት ከዋጋ ግሽበቱም ከሌላም አኳያ ጥብቅ የሆነ የፊስካል ና የሞኔተሪ ፖሊሲ እርምጃዎችን ወደፊት አጠናክረን መቀጠል ይኖር ያን ወደዛ መንገድ መሄድ ይኖርብናል የኢኮኖሚውን ሁኔታ በተሻለ ሁኔታ ለማስቀጠል ስለዚህ እነዚህ መስራት ከቻል አሁን ያለው የዓለም ሁኔታን በተወሰነ መልኩ እየተሻሻለ ይሄዳል የሚል እምነት አለ እንደዚሁም ደግሞ የሀገራችን ሁኔታ ከዚህ ከሰላሙ ጋር ያለው ሁኔታ እየተሻሻለ ከሄደ ኢኮኖሚው ከዚህ በላይ አሁን ካለው በላይ መሄድ የሚችል እና ያሰብነው እድገት ምድገት ሰባት በመቶ እድገት እንደዚሁም ደግሞ ቀደም ብዬ አንዳንድ ያላሳካ በተመለከተ በተሻለ ሁኔታ እንሰራለን ብለን ነው የምናስበው ና በአጠቃላይ ሲታይ የኢኮኖሚያችን ቀደም ብዬ ባልኩት ምክንያት ትልቅ ጫና ያለበት ኢኮኖሚ ነው ይሄ ጫና በዚህ ደረጃ ተቋቁሞ ላለፉት ሁለት አመታት መዝለቁ የኢኮኖሚው መሰረቱ ምን ያህል ጠንካራ እንደሆነ በቀላሉ ሼክ እንደማያደርግ እንደዚሁም ደግሞ ከዚህ አሁን ካለንበት ሁኔታ ተነስተን በተሻለ ሁኔታ በቀላሉ ብዙ ጊዜ ሳያጠፋ ተመልሶ ወደ ነበረበት የእድገት ጎዳና መሄድ የሚችል ኢኮኖሚ ነ ያለ በዚህ መልኩ መረዳት ያስፈልጋል የሚል ሀሳብ ነው ያለኝ በዚህ አመት የዋጋ ግሽበቱን በፊት ከተደረጉት ጥረቶች በተለየ እንደ ብሔራዊ ባንክ ቢ ከገንዘብ ፖሊሲም ጋር ሊሆን ይችላል ምን አይነት እርምጃዎች ይወሰዳሉ በዚህ አመት እንግዲህ የዋጋ ግሽበት የብዙ ነገር ውጤት ነው ደጋግመ እንደምናነሳው ዋናው ከማምረት ገበያ ላይ ካለ የምርት አቅርቦት ጋር የሚያያዝ ባህር ያለው እዛ ላይ መስራት ያ ደግሞ ቀደም ያልኩት የግብርና የማኑፋክቸሪንግ ምርቶች እና ሌሎችም በበቂ መጠን እንዲኖሩ ገበያ ላይ ማድረግ ለዋጋ ግሽበት ትልቅ ድምት ሌሎችም በርካታ ነገሮች አሉ ከዋጋ ቅሽበት የሚያባብሱ ነገሮች ይህ አቅማቸው የሚያባብሱበት መጠን ሊለያ ይችላል እንጂ ከጸጥታውም ከሎጂስቲክስ ጋር ከትራንስፖርት ጋር የመሳሰሉ ችግሮች ለዋጋ ቅሽበት የራሳቸው አስተዋጽኦ ያደረጋሉ ከእኛ አንጻር ደግሞ የገንዘብ መጠን ነው በኢኮኖሚ ውስጥ የሚንቀሳቀስ የገንዘብ መጠን ነው ብዙ ጊዜ ከብሔራዊ ባንክ ጋር የሚያያዘው ይህንን በተመለከተ በእኛ በኩል አንዱ በኢኮኖሚ ውስጥ ያለ የገንዘብ መጠን እንዳይበዛ እና ለዋጋ ግሽበት የራሱን አስተዋጽኦ እንዳያረግ የመከላከል ነው በቻልነው አቅም ይህንን እያደረግነ ነው የመጀመሪያው ቅድም እንዳልኩት የግምጃ ቤት ገበያ ወይም ትሬሪ ማርኬቱን የማጠናከር ነው ከኢኮኖሚ ውስጥ ያለን ገንዘብ ሰብስቦ ለገንዘብ ሚኒስቴር እንዲደርሰው ማድረግ አንደኛው ነው ሁለተኛው በቅርብ ጊዜም ተግባራዊ ያደረግ ነው ከባንኮች ከሚያበድሩት ብድር ዲስፐርስ ከሚያደረጉት ሀያ በመቶ የትሬዥሪ ቦንድ የሚባል እንዲገዙ ተደርጓል ይሄ ማለት ኢኮኖሚ ውስጥ ካለ ብር ተሰብስቦ ወደ ገንዘብ ሚኒስቴር ይሄዳል ለበጀት ጉድለት ማሙያ ማለት ነው ይሄ ካልሆነ ሊሆን የሚችል የነበረው እድል ከብሔራዊ ባንክ አዲስ ገንዘብ እንዲወጣ የማድረግ ነው ማለት ነው ይሄ ደግሞ እንደዚህ ከሆነ የዋጋ ግሽበትን የማባባስ እድሉ ሰፊ ነው ስለዚህ ይሄ እንዳይሆን የመረጥ ነው አሁን ባልኩት የትሬሪ ቦንድ ከገበያው ላይ ካለ ብር የገንዘብ ሰብስቡ ለሚፈለግ አላማ መዋል ነው በሌሎች ሀገሮች እኛ ገና ተግባራዊ ስላላደረግ ነው ነው እንጂ የካፒታል ማርኬቱ ገበያ ሲመሰረት የሚሰራው ስራ አንዱ ይሄ ነው በኢኮኖሚ ውስጥ ያለን ገንዘብ መንግስትም ከፈለገ የግል ባለሀብቶችም ከፈለጉ ባለው አሰራር መሰረት ከኢኮኖሚ ውስጥ ገንዘብ እየተሰበሰበ ለሚፈለገ አላማ የመዋል ነው ስለዚህ በእኛ በኩል እስካሁን የምናደርገው የብሔራዊ ባንክም ስራ ስለሆነ በኢኮኖሚ ውስጥ ያለውን ገንዘብ የመቆጣጠር እና በዛ ረገድ ሁለት ነገሮችን እንጠነቀቃለን አንደኛው የኢኮኖሚ ውስጥ ያለው ገንዘብ እንዳይራብ ደግሞ ኢኮኖሚ መንቀሳቀስ አለበት ብለናል እድገት ማምጣት አለበት ብለናል ብድር መኖር አለበት ሌሎችም ሌሎችም ያንን እንዳንገታ ደግሞ ጥንቃቄ እናደርጋለ በሌላ በኩል ደግሞ ከመጠን ያለፈ ደግሞ ገንዘብ ከብሔራዊ ባንክ ወጥቶ ለዋጋ ግሽበት እንዳይሆን ጥንቃቄ እናደርጋለ ስለዚህ እነዚህ ሁለት ነገሮች ባላንስ አድርገን ነው ያለ ነው በተለይ ከባንክ ሪፎርም ጋር ተያይዞ የባንኩ ዘርፍ የተለያዩ ማሻሻዎች ተደርገዋልእና እነዛ ያስገኙትን ውጤቶች እንደው በጭሩ ሊገልጹልን ከቻሉ እንደው በቀጣይም የሚሰሩ ስራዎች ከዚህ ጋር ምናልባት የተሰሩ ሪፎርሞች ማሻሻያ የሚያስፈልጋቸው ከሆነ ከዛ ሳንጻር የሚሰሩ ስራዎች ካሉ እሱን አጠር አድርገው ቢነግሩን እንግዲህ የባንክ ሪፎርም ባህር ያላቸው ለምሳሌ ከብሔራዊ ባንክ ውጭ ያለው ማለት ነው የመንግስት ባንኮች አሉ የልማት ባንክና የንግድ ባንክ የሚባሉ አሉ ሌላው ደግሞ በግል ባንኮች አሉ የልማት ባንክ ከለውጡ በፊት ሞስት አለ ሊባል የሚችል ባንክ አልነበረም የአበደረውም ብድር መመለስ ያልቻለ በከፍተኛ ችግር ውስጥ የነበረ ባንክ ነው ከለውጡ ወዲህ የአመራርም ለውጥ የመሳሰለ ተደርጎ እና አንዳንድ ዎች ተደርገው አሁን ባንኩ በጥሩ ደረጃ ላይ ሆኖ የሚገኘው በርካታ ብድርም እየሰጠ ነው በተለያዩ ሀገራችን አካባቢዎች ላሉ ወጣቶች እና ብድር ለሚፈልጉ ሰዎች እዛ ደረጃ ላይ የደረሰ ነው ንግድ ባንክም እንደዚሁ ከፍተኛ ችግር ላይ ነው የነበረው ከአራት አመት በፊት በተደረገው ጥረት ከዛ ችግር ወጡ አሁን በጥሩ ደረጃ ላይ ነው የሚገኘው ከብሔራዊ ባንክ አኳያ ያው ብዙ ሪፎርም ስራዎችን ሰርተናል አንደኛው የትሬጀሪ የግምጃ ቤት ገበያ የተጠናከረ ገበያ እንዲኖር ማድረግ ነው ይሄ ገበያ ማለት ያው የግምጃ ቤት ሰነድ የገንዘብ ሚኒስቴር ብሔራዊ ባንክን ወክሏል ብሔራዊ ባንክ ያን የግምጃ ቤት ሰነድ ለባንኮች ይሸጣል ወይም ለሌሎች የማህበራ ዋስትና ድርጅቶች ይገዛሉ ሌሎችም ሶ በዛ ከፍተኛ ገንዘብ ይሰበሰባል ያ ገንዘብ ለመንግስት ባጀት ጉድለት ማሙያ ይውላል ይሄ ባይሆን ኖሮ ያንን የባጀት ጉድለት ሊሟላ የሚችለው ከብሔራዊ ባንክ በሚወጣ ገንዘብ ይሆን ነበር ማለት ነው ያ ማለት ግን ከብሔራዊ ባንክ ከወጣ ደግሞ ለዋጋ ግሽበት ለሌሎች መንስኤ ሊሆን ይችላል ስለዚህ ይህን ለመቀነስ በኢትዮጵያ ብሔራዊ ባንክ በኩል የግምጃ ቤት ገበያ የተጠናከረ ገበያ እንዲኖር የሚያደርግ ስርዓት ፈጥረናል ሁለተኛው ብድር የጫጭር ጊዜ ብድር ፋሲሊቲ ስታንዲንግ ፋሲሊቲ የሚባል ለባንኮች ፈጥረናል ባንኮች በተለያየ ምክንያት የካሽ ጥረት ካጋጥማቸው የሆነ ክፍያ ኖሯቸው የጭር ጊዜ የሚፈልጉት ብድር ካለ ከኛ ከብሔራዊ ባንክ እየመጡ ይወስዳሉ በዛው ባለው አሰራር መሰረት በሚመልሱበት ጊዜ ይመልሳሉ። እንደሚታወቀው ቀደም ብዬ ያልኳቸው ከባንኪንግ ሴክተሩ ጋር የተያያዙ በርካታ ቀደም ብዬ ያነሷቸው የሪፎርም ስራዎችም አሉ ከብሔራዊ ባንክ አንጻር ማለት ነው የግል ባንኮችን በተመለከተ ያው ዞሮ ዞሮ የብሔራዊ ባንክ ተቆጣጣሪ ባንክ ነው የወጡ ህጎች አሰራሮች መመሪያዎች ተግባራዊ መሆናቸውን የተለያዩ የሱፐርቪዥን ስራዎች እንሰራለን ባንኮቹ አሁን ባሉበት ደረጃ በጥሩ ደረጃ ላይ ናቸው ሁሉም ባንኮች ማለት እንችላለን የከሰረ ባንክ ችግር ያጋጠመው ባንኩ የሆነ ጉዳት ደርሶ የቆጠቡ ሰዎች ስጋት ላይ የሚጥል ምንም ነገር አልተፈጠረም ባለፉት ሀያ አምስት አመታት በተለይ ግል ባንኮች ተጠናክረው ከመጡ ጊዜ ጀምሮ አንዱ ምክንያት የብሔራዊ ባንክ የሚያደርገው የቁጥጥር ስራ የሱፐርቪዥን ስራ ጠንካራ ነው ተቆጣጣሪ መስሪያ ቤት ጠንካራ ካልሆነ ገንዘብ ነው እዛ ያለው በተለያየ መልክ አደጋ ሊወድቅ የሚችልበት እድል አለው ስለዚህ የሬጉላቶሪ አቅማችንን እያጠናከርን አሁን ደግሞ የውጭ ባንኮች የመምጣት እድላቸው ተከፍተላቸዋል ወይም ጥያቄ እያቀረቡ ነው በእኛ በኩል ለዚያ የሚሆን አቅም እየፈጠሩ ነው ያለ ነው የተለያዩ ዝግጅቶችም እየተደረጉ ነው ያሉት ስለዚህ በባንኪንግ ኢንዱስትሪ ውስጥ ያለ ሪፎርም ወይም የሚሰራ ስራ የተሻለ ደረጃ ላይ እንዲደርስ በኛ በኩል ከፍተኛ ርብርብ እያደረግ ነው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የኢትዮጵያን ኢኮኖሚ ወቅታዊ ሁኔታ በተመለከተ ማብራሪያ ስለሰጡን ከልብ እናመሰግናለን